ነት ጥሩ አይደለም ወታደርም ቢሆን ጦርነት አይናፍቅም ወታደሮችም ብንሆን የወታደር መሪዎችም ብንሆን ጦርነት ያስፈልጋል የሚል የለም በአለምም የለም ጦርነት ተገደ የምትገባበት ነገር ነው ሳይሆን ሲቀር የምትገባበት ነገር ነው ህልውና ሲነካ የምትገባበት ነገር ነው እንደዛ ብለን ነው የምናስበው ምናልባትም ተዘጋጅተናል እያሉ የውስጥ ሞራል ለመገንባት ከሚናገሩት በላይ ተዘጋጅተናል እየተዋጋን ያለነው ከትፔል ልብ አደለም ወይም ከኦነግሸኔጋ አደለም ስለዚህ ዝግጅታችን ማንኛውም ነገር ቢመጣ ለመመከት የሚያስል አቅም ቁመና ብቃት አደረጃጀት የኃይሌ በላይነት ፈጥረናል በሰላም የመጣ በሰላም እናስተናግዳለን ከዛ ውጭ የመጣ በመጣበት አኳን እናስተናግታለን ኢትዮጵያ እንድትዳከም የሚፈልጉ አካላት የዘመናት ድብቅ ዓላማቸውን ለማሳካት ማንኛውንም መንገድ ከመሞከር ወደ ኋላ እንደማይሉ በተለያዩ አጋጣሚዎች እየተመለከትን እንገኛለን ይህንን ሁኔታ ከግምት ውስጥ በማስገባት ነው የጦር ኃይሎች ጠቅላይ ታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ቀደም ሲል ያስደመጥነውን ሐሳብ በአንድ መድረክ ላይ የተናገሩት ከሰሞኑ በሀገራችን በተከለከለ የበረራ አቅጣጫ ከፍታና መስመር ጥሶ ለመግባት የሞከረ የቀድሞ ሶቪየት ኅብረት ስሪት የሆነ አንቶኖቭ ስድስት የመጫን አቅሙ አምስት ቶንና አርባ ወታደሮችን ከነ ሙሉ ትጥቃቸው የሚይዝ አጠቃላይ ክብደቱ አራት ሺህ ኪሎ ግራም የሆነ የኢትዮጵያ ታሪካዊ ጠላቶች ንብረት እንደሆነ የታመነበት አውሮፕላን የተሰጠውን ማስጠንቀቂያ ትእዛዝ ባለመቀበሉ የተኩስ ህግ በሚፈቅደው መሰረት በጀግናው አየር ኃይላችን በታጠቀው የውጊያ አቅም ተመቶ ወድቋል የፊድሪ አየር ኃይል የአገሪቷን የአየር ክልል ለ24 ሰዓት የሚጠብቅ ማንኛውም ያልተፈቀደለት አውሮፕላን በእኛ አየር ክልል እንዳያቋርጥ የመከላከል ስራ ነው የዋናው የኤፌድሪ አየር ኃይል አንደኛ ና የመጀመሪያው ተልኮ ስለዚህ ተልኳችንን የምንወጣባቸው የመሬት ላይ የተተከሉ አየር ላይ የሚውሉ መሳሪያዎችና ትጥቆች አሉ ከዚህ አንጻር ሁሉ ጊዜ የአየር ክልላችንን ለ24 ሰዓት ለ7 ቀን ለ365 ቀናት እንከታተላለን ሙሉ ጊዜ በአየር ላይ የምንከታተልባቸው መሬት ላይ የተተከሉ ራዳሮች አሉን ሁሉም የሀገሪቷ ክልል ማለት በሚቻል ደረጃ እነዚህ የቅኝት ራዳሮች የሚወጣ የሚገባውን ማንኛውንም አውሮፕላን ይከታተላሉ መከታተል ብቻ ሳይሆን ደግሞ የምንለይባቸው አቅሞችም አሉ ዝም ብለን አየር ላይ የሆነ አውሮፕላን ስላየን አይደለም ቶክስ ውሳኔዎችን የምንወስ ነው የምንለይባቸው ይሄ አውሮፕላን ከየት ወዴት ነው የሚሄደው ስንት ከፍታ ነው የያዘው ፍቃድ አለ ወይስ የለውም የምንለው የምንልባቸው የምንለይበት ጠላት እና ያልተፈቀደለት እና የተፈቀደለት ብለን የምንለይባቸው አቅሞችም እንዳሉ መታወቅ አለባቸው ከለየን በኋላ ደግሞ እርምጃ የምንወስድባቸው አቅሞች አሉ ተለይቶ ይሄ አውሮፕላን አልተፈቀደለትም ሳይፈቀድለት የኢትዮጵያን አየር ክልል እየጣሰ ነው የምል በባለሙያ በደንብ ከተረጋገጠ በኋላ የቶክስ ህግ ጋት በሚፈቅደው መሰረት እርምጃ እንወስዳለን የምንከታተልባቸው መሳሪያዎች ከሩቅ ነው የምናየው ዝም ብሎ ከገባ በኋላ አይደለም አይተናል የምንለው ምክንያቱም የጤናማ ፍሰት ያለው ትራፊክም ቢሆን ከሩቅ ነው የምንከታተለው ገና ወደ እኛ ድንበር ሳይገባ ከዚህ አንጻር ነሐሴ 17 2014 ዓ ምት ከምሽቱ 250 ላይ ታየ ፍቃድ አለው ወይስ የለው የሚለው ከኢትዮጵያ ሲቪል አቬሽን በየቀኑ በየሰአቱ የሚደርስ ኢንፎርሜሽን አለ እሱ ብቻ ሳይሆን የሲቪል አቪሽን አገሪቷን በሙሉ የሚቆጣጠርበት ራዳር አለው እኛ ወደ ስራ የምንገባው መስመሩን ወይ ከፍታውን የለቀቀ ሲሆን ነው እሱ ብቻ ሳይሆን በእኛም ደግሞ እነሱ ይሄ ነገር አልተፈቀደም ወይም እኛ ፍቃዱን አናቅም አልሰጠንም ይሄን አውሮፕላን ከየት ወደት እንደሚመጣ አናቅም ካሉ በኋላ ደግሞ የራሳችን ደግሞ ኢንተርሴፕሽን ራዳር አለ የራሳችን ኢንተርሰፕሽን ራዳር ደግሞ ይሄ አውሮፕላን ምክንያቱም ይሄ ወደ አሁን ያልኳችሁ ኮኔት አልራፕ ቲካት የሚባሉትን ከፍታ ልሚት አድርገን ከልክለናል ከፍታ ልሚት አርገን ከልክለናል ምን ማለት ነው ከ29 ጫማ በላይ እንዲበርም አይፈቀድም አንዱ መለያችን ከፍታ ነው ማለት ነው የተፈቀደለት ከፍታ ነው ወይ የምል ነው ሁለተኛ እነዚህ ሩቶች አሉ እነህ መስመሮች አሉ እነህ መስመሮች አሉ ወደ አዲስ አበባ የሚመጣ ከሆነ ወደ አዲስ ኬንያ ናይሮቢ የሚበር ከሆነ ወደ ናይሮቢ እንደሚበር መስመሮች አሉ ልክ እንደ መሬት ላይ መንገድ እንደሚሰመር እነዚህ መስመሮች ላይ ይሄ መስመር ላይ ነው ወይ ምናልባትም እንኳ እናይ ደግሞ መስመር ላይ አይደለም ኤሮፕላን ፍቃድ እንደሌለው ተረጋገጠ መረጋገጥ ብቻም ሳይሆን አቅጣጫውም በመንግስት በተከለከለው የጦርነት ቀጠና ውስጥና በረራ ወደማይፈቀድበት ቀጠና አመራ ከዛ ባለን ካፓቢሊቲ ወይም ባለን ሁል መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን ከዛ አየር ላይ መሆን የሚገባቸውን ትእዛዝ ተሰጠ አየር በአየር ባለን የውጊያ አቅም የአሮፕላን ሶስት ሰዓት ከ ላይ ተመቷል። ተመቶ ወድቋል መውደቁን ደግሞ መመታቱን የምናረጋግጥባቸው አንደኛ የታጠቅ ነው መሳሪያ ራሱ የመታው መሳሪያ ራሱ ይነግረናል እሱ ብቻ ሳይሆን መሬት ላይ የተተከለውም ደግሞ ሌላ ማረጋገጫ ነው ይሄ ነው በእኛ በሙያ የምናጣራበት ነው በሌላ ደግሞ ሰብአዊ መረጃዎችም ባሉት መረጃዎች እሱንም በተለያዩ አጋጣሚዎች ለማጣራት ሞክረናል ተመቶ ሲወድቅም የአይንም ማኞች ያዩ ይመሰክራሉ ስለሆነም እኛ በምን ጊዜ ያልተፈቀደለት የእኛ መሪ ቃል ሁሉ ጊዜ ሰማዩም የኢትዮጵያ ነው የማንም አደለም ስካይ አርስ በሚል ሎጂክ የማንም ይሁን የማንም ከኢትዮጵያ መንግስት እውቅና ውጪ የኢትዮጵያን አየር ክልል ልጥሳለሁ ያለ አሁንም እናስተምረዋለን ማለት ነው ይሄ ነው የተከሰተው ምናልባት በካርታ ላይ ልታዩ ትችላላችሁ የአውሮፕላኑን አገባብ በነገራችን ላይ እዚህ አካባቢ የመግቢያ ኮሪደሮች አሉ የተፈቀደ በሆነ ከፍታ የተፈቀደው ለምሳሌ እዚህ አካባቢ ብታዩ ወደ ሰሜን ወደ ኤርትራ ጫፍ ላይ የሚገባው አልራብ ይባላል አልራብ ይባላል ይሄ የተፈቀደለት አውሮፕላን የሚገባበት የሚወጣበት ነው ከዛ በታች ያለው ደግሞ ቲካት ይባላል እሱም የተፈቀደለት አውሮፕላን የሚወጣ የሚገባበት ነው ሌላው ታች እዚህ አካባቢም ያሉ ኮሪደሮች አሉ ይሄንን ተከትሎ ነው ይሄ አውሮፕላን ሊመጣ የሞከረው ነገር ግን ይሄን መስመር ስቶ ወዳልተፈቀደለት በመግባቱ ነው ስለሆነም ከዚህ በኋላ ያለውም ጤናማ የትራፊክ ፍሰት ይቀጥላል የሚያሰጋ ነገር ምንም ነገር የለውም እኛ ማየት ብቻ ሳይሆን እንለያለን ቅድም ለመግለጽ እንደሞከርኩት የምንለይባቸው ዘዴዎችም በርካታ ናቸው ይህ አውሮፕላን አሁን በካርታ ላይ እንደምታዩት አካባቢ ነው የተመታ አካባቢ ነው የተመተው የወደቀው ባለን ባለን መሳሪያ እዚ አካባቢ ነው የጠበቅ ነው ማለት ነው በአየር በአየር ባለን አቅም እዚህ ላይ ነው የጠብቀን ይሄ የተመታው ማለት ነው የት ቦታ የት ቦታ ስክሪን ላይ ታየ ምን ያህል ክትትል ተደረገ የት ቦታ መሳሪያ አየ እንትን ውስጥ ገባ ከተመታ በኋላ መቼ በስንት ደቂቃ የት ቦታ ጠፋ የምለው ስለሚታወቅ እሱን ማየት እና በካርታ ላይ ማየት ይቻላል ምንም ችግር የለውም በኮኦርዲኔሽን ማለት ነው ማየት ይቻላል እዚህ አካባቢ ያልተፈቀደለት አካባቢ መሆኑን ከዚህ ማረጋገጥ ይቻላል የተከሰተ ሁኔታ ይሄን ይመስላል ማለት ነው አየር ኃይል ከለውጥ በፊት ምን ነበረ የምል ምናልባት ጊዜ ይወስዳል ለመናገር ግን ከለውጥ በኋላ በተሰራው ፈጣን ፈጣንና ጥራት ያለው ሪፎርም በሶስት ዋና ዋና ነገሮች ነው የሰራ ነው አንደኛ የሰው ኃይል የሙያ ክህሎትና አስተሳሰቡ በተለይ ከሰራዊቱ ከፖለቲካ እንዲወጣ የማድረግ ስራና በሙያው ደግሞ ከፍተኛ ደረጃ እንዲደርስ የማድረግ ስራ ነው የተሰራው ሌላው ትጥቅ ነው ሌላው ደግሞ መሰረተ ልማት ነው መሰረተ ልማት ባንገነባ ኖሮ ይሄ አውሮፕላን አይመታም። በእርግጠኝነት አይመታም። ትጥቃችንን ባናሻሽል ኖሮ ይሄ አውሮፕላን አይመታም። የሰው አስተሳሰብ ሀገሬ ነው እኔ የቆምኩት ለሆነ ፖለቲካ ሳይሆን ለሀገሬ ነው የቆምኩኝ ብሎ ሰራዊቱ ቁርጠኝነትና ቁጭት ባይኖሮ ይሄ አውሮፕላን አይመታም። ስለዚህ ጠቅለል ተደርጎ ሲታይ እኔም በውስጤ ያለው እምነት ይሄ የወሰነው እርምጃ የተሳካ እርምጃ ኢትዮጵያን የተዳከመች በመሰሉ ጊዜኛን ለመበተን የሚሞክሩት ያስተማር ናቸው የሪፎርማችን ውጤት ነው የሪፎርማችን ውጤት ነው ካሁን በኋላም ተጠናክሮ ይቀጥላለ ሰው የመገንባቱ የመገንባቱ ትጥቅ ማሻሻሉ መሰረት ልማት የመገንባቱ አሁን ባለን እንትን በየትኛውም ባለን በጣም ማለት ወሳኝ ወሳኝ የሆኑ የአገሪቷ ፕሮጀክቶች አካባቢ 24 ሰዓት ነው የምንከታተለው ይሄ ሁሉ የተፈጠረው ግን ተቋማዊ ሪፎርሙ እና የለውጡ ውጤት መሆኑን መገንዘብ ያስፈልጋል